ሰላም ጤና ይስጥልኝ። ሳምንታዊ የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ተከታታዮቻችን እንኳን ለ2015 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። እንግዲህ ዝግጅት ክፍላችንም በተለያዩ ቦታዎች በመገኘት ከፍተኛ ገቢ ካላቸው ማህበረሰቦች ጋር በዓሉን አሳልፈው ይህንን እና ሌሎች የተለያዩ መርሃ ግብሮችን ወደ እናንተ የምናደርስ ይሆናል ማለት ነው። የበዓሉን ፕሮግራም በመምራትም እኔ ነጻነት ካሳይ ከባልደረባዬ ሚልኬሳ ታከለ ጋር በጋራ እንቆያለን። በድጋሚ እንኳን አደረሳችሁ። መልካም በዓል። በዓሉ አደረሳችሁ እያለን በየቤታችሁ ሆናችሁ ይህንን በዓል በማክበር ላይ ያላችሁ ጥሩ የበዓል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ባልደረባችን ሀብታሙ ብርሃኑ ወደ ጎንደር በማቅናት የጎንደር ዲስትሪክት በዓሉን በማስመልከት የማዕድ ማጋራት አከናውኗል። ይህንን ፕሮግራም ተከታተል እንመልሳለን። በድጋሚ በየቤታችሁ ናችሁ ፕሮግራሞቻችን እየተከታተላችሁ በዓልን በዓል እያስመሰላችሁት እንደሆነ ተስፋ እናደርጋለን። በድጋሚ መልካም በዓል። ገና ሲሆንማ በዚህ ስጋውን በዚህ ዶሮውን ነበር። አሁን በሰላም ያኖርልኝ ለኔም ሁሉ ጊዜ ስውጡን ቀበላለሁ። አስና መላ አስና ገናዬ ዮሃ አስና በል ዮሃ አስና ገናዬ አስና በል በገና ጨዋታ። ከታሪካዊቷ ጎንደር ከተማ እንገኛለን። አመት በዓል ነውና ለዛሬ ከ44ቶቿና ኪነ ህንፃዎቿ ባሻገር ትኩረታችንን ከሌላ ጫፍ ላይ አድርገናል። በጎንደር ከተማ ከሚገኙ 6 ክፍለ ከተሞች አንዱ ነው የአባጃሌ ክፍለ ከተማ። ይህ ስፍራ ደግሞ በተለምዶ እንኮይ መስክ እንዲሁም 4 ኪሎ በሚል መጠሪያ ይታወቃል። ከጎንደር ነባር መንደሮች አንዱ ስለመሆኑ አካባቢ ይመሰክራል። በጊዜው ወርቅ ወርቅ ስላለበት እንኳይ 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 ይመስላል ሴት ወንዱ። በዚያ ምን ተባለ እንኳይ የመስክ። ወይዘሮ የኔ ዓለም ሲሻ የእንኳይ መስክ ነባር ነዋሪ ናቸው። ስለናኗሯቸውና የገና በዓል አከባበር ተሞክሯቸው እንዲያጋሩን ከደጃቸው ተገኝተናል። ገና ሲሆንማ በዚህ ስጋውን በዚህ ዶሮውን ነበር። አሁን አልሆነ ብቻ እሱ ያውቃል። ወይዘሮ የኔ ዓለም በዚህ ጠባብ ክፍል የአእምሮ ታማሚ ከሆነው ልጃቸው ጋር ነው የሚኖሩት። የዛሬን አድርገውና በአፍላነታቸው ጎጆቸው ሙሉ ነበር። አሁን በእርጅና ላይ የጤና መታወክ ታክሎበት ለዕለት ጉርስ ሳይቀር የሰዎችን ድጋፍ መጠበቅ ግድ ሆኖባቸዋል። ደህና ሰርቼ ነው የምኖር የነበር የዘንድሮውን እንጃ ምንም የህልም ሩጫ ነው ልጄ፣ ሰርተ ነው እንጂ በስማ። የወይዘሮ የኔ ዓለም ሲሻን አኗኗር እያሰላሰል እንኮይ መስክን ተሰናበት። አስቀድሞ የኮሮና ቫይረስ ወረርሽኝ፣ ከዛ ቀጥሎ ደግሞ በሰሜኑ የሀገራችን ክፍል የተቀሰቀሰው ግጭት በተለይ ገቢያቸው በቱሪዝም ሀብት ላይ ለተመሰረተው እንደ ጎንደር ላሉ ከተሞች ብዙ የኢኮኖሚና የማህበራዊ ጫናዎችን አስከትሏል። ይህንኑ ታሳቢ በማድረግ የኢትዮጵያ ንግድ ባንክ ጎንደር ዲስትሪክት ከዝግጅት ክፍላችን ጋር በመተባበር የዘንድሮውን የገና በዓል ለከፋ ችግር ለተጋለጡ የህብረተሰብ ክፍሎች ማዕድ አጋርቷል። ድጋፍ የሚሹ ማወራዎችንና አባወራዎችን የማገዝ ዓላማ ያደረገውን የማዕድ ማጋራት መርሃ ግብር የጎንደር ከተማ አስተዳደርና የዞን ከፍተኛ አመራሮች፣ የኢትዮጵያ ንግድ ባንክ የሥራ ኃላፊዎችና የባንኩ ተቀዳሚ ደንበኞች እንዲሁም ጥሪ የተደረገላቸው እንግዶች ታድመዋል። በዛሬ 2015 ዓ.ም የገና በዓል ምክንያት በማድረግ በከተማ አስተዳደሩ ተለይተው የቀረቡ
በስድስቱ ክፍለ ከተማ የሚገኙ 30 ድጋፍ የሚያስፈልጋቸው አባወራዎች አንደኛ ለእያንዳንዱ አባወራ በጥሬ ገንዘብ 10 ሺህ ብር 5 ሊትር ዘይትና የበግ ስጦታ ይበረከታል። የለቱ የክብር እንግዳ የጎንደር ከተማ አስተዳደር ምክትል ከንቲባ አቶ ባዩ አቡሃይ አቅመ ደካሞችን የማገዝና የመደገፍ ባህል የበለጠ ሊጠናከር እንደሚገባ መልእክት አስተላልፈዋል። የኢትዮጵያ ንግድ ባንክን ባራያነት በማንሳት የኢትዮጵያ ንግድ ባንክ ከባንክ አገልግሎት ባሻገር ትልልቅ ፕሮጀክቶችን የፋይናንስ ድጋፍ በማድረግ በሌላ በኩልም ማህበራዊ ግዴታዎችን በመወጣት በኩል ትልቅ አስተዋጽኦ ያደረገ የመጣ አንጋፋ ድርጅት ነው። ዝክተኛ ገቢ ካላቸው ወገኖቻችን ጋር በአሉን እንድናሳልፍ ብለው ዛሬ ያደረጉት ድጋፍ ላቅ ያለና ቀዳሚነታቸውን ወስደው ለሌሎችም ጣቻ ተቋማትና ሌሎችም ድርጅቶች አሪያነቱን ስላስመሰከረ በኔና በከተማ አስተዳደሩ ስም ለተደረገው ድጋፍ ልባዊ ምስጋና እንዳቀርብ በዚህ አጋጣሚ እንድትፈቅዱልኝ ገልጻለሁ። የመጀመሪያ ስጦታ የሚቀበሉ ወይዘሮ ዘመቱ ዓለሙ ያብርስተልና የኢትዮጵያ ንግድ ባንክ ስላሰባችሁልና እናመሰግናለን። ቀጣይ ተሸላሚያችን ወይዘሮ የኔ ዓለም ስሻ እናንተን በቁመና በህይወት ባለም በደስታ ያኖርልኝ ለከርሞም ለወዲያኛውም ያድርስልኝ ፈጣሪ አምላክ ሀገራችን የተከበረ የተከለከለ የተጠበቀ ያርግልኝ በሰላም ያኖርልኝ ለኔም ሁሉ ግዚያ ሰውጡኝ እበላለሁ። ውሏችን ሪሊ በጣም በግልም ስሜት የሚገዛ በጣም ትኩረትን የሚስብና የሆነ ገዢ ቀን ነበር። ብቻ ያንዲ ሆል ላደረጉት ሁሉም አካላት ማመስገን ፈልጋለሁ። ለክልሉና ለከተማው የበላይ አመራሮች፣ ለንግድ ባንክ ደንበኞች እና በአጠቃላይ ለጎንደር ነዋሪዎች በጣም በጣም ማመስገን ፈልጋለሁ። ቀደም ሲደረገ የነበረው ስጦታ ሁላችንም ልንከተለው የሚገባ ነገር ነው። በግልም በእያለንበት ኃላፊነትም ከቤተሰባችን ወይም ከአካባቢያችን ከቤተሰብ ከወዳጅ ከዘመድ ከምናሳልፈው በተጨማሪ እንደዚህ ከጎናችን የነበሩ በአጋጣሚ በእኛ ልክ ባሉን ማሳለፍ ያልቻሉ ሰዎችን ማሰብ ከኢትዮጵያዊነትም በላይ የሰውነት መለኪያ ነው መሆን ያለበትና ዛሬ የተደረገው ነገር ከዛ አንጻር ጥሩ ነገር ነው። ሁላችንም ልንከተለው የሚገባ ነው። ለዚህም የኢትዮጵያ ንግድ ባንክንም ወክዬ የጎንደር ዲስትሪክትን እና ቀደም እንዳልኩት የክልሉ እና የከተማዋን የአመራር አባላት በጣም በጣም ለማመስገን ፈልጋለሁ። በጣም እግዚአብሔር ይስጥልን። እንግዲህ መልካም የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓል እንዲሆንላችሁ እመኛለሁ። እግዚአብሔር ይስጥልን። የኢትዮጵያ ንግድ ባንክ የገና በዓልን ምክንያት በማድረግ በጎንደር ከተማ በተለያዩ ምክንያቶች ለአደጋ ተጋላጭ የሆኑ አባወራዎችን በከተማ አስተዳደሩ አቅራቢነት ሲደግፍ የመረዳዳትና አብሮ የመቆምን መልካምነት በማጉላት ማህበራዊ ኃላፊነቱን ለመወጣት እንጂ ስር የሰደደውን የኢኮኖሚና ማህበራዊ ችግር በአንድ ጀንበር ለመፍታት አይደለም። የማዕድ ማጋራቱ ግን ከተረዳዳንና ከተጋገዝን ሁሉንም መወጣት እንደሚቻል አጉልቶ አሳይቷል። ጥሩ የባል ግዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ የኢትዮጵያ ንግድ ባንክ በተላልቅ የሀገራዊ ፕሮጀክቶች እንደዚሁም ደግሞ ታች ድረስ በመውረድ ከተለያዩ የማህበረሰባችን ክፍሎች ጋር በመደገፍ እንደዚሁም ደግሞ ብዙ እርዳታዎችን በማድረግ ብዙ ይታወቃል አይደል? ባንካችን የኢትዮጵያ ንግድ ባንክም ከተቋቋመለት አላማ በተጨማሪ የማህበራዊ ኃላፊነት በመወጣት ለሌሎች ተቋማት አርአያነት ያለው ተግባር እየከናወነ ይገኛል። ቀጣይ ፕሮግራማችን ሚኪ ወደሱ ያመራ ነው። ባልደረባችን አብዩ ታደሰም አጠር ያለ ዘጋቢ ፊልም ይሄንን በተመለከተ አዘጋጅቶልናል። እሱን ተከታትለን እንመለሳለን። ስንመለስ ከተመልካቾቻችን ጋር እኛም በዓል እዚሁ በዓል እያስመሰልን እያከበርን ነው። ተመልካቾቻችንም በየቤታችሁ ናችሁ የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም እየተከታተላችሁ በዓልን በዓል እያስመሰላችሁት እንደሆነ ተስፋ እናደርጋለን። በድጋሚ እንኳን አደረሳችሁ።
ከተመሰረተ ከ80 ዓመት በላይ የሆነው አንጋፋ የኢትዮጵያ ንግድ ባንክ በሀገራችን የባንክ ኢንዱስትሪ የመሪነት ሚናውን ከመወጣት የሀገሪቱን ግዙፍ ሀገራዊ ፕሮጀክቶች ከመደገፍ ባሻገር የሀገራችን ህዝቦች የቅርብ ማህበራዊ ህይወት አጋር ሆኖ ቆይቷል። ዘላቂነት ያለው ትርፋማነት፣ ቀጣይነት ያለው ስራ በተረጋጋ ማህበራዊ ህይወት ውስጥ ይገኛል የኢትዮጵያ ንግድ ባንክ መርህ ነው። ልክ እንደ ስሙ ከተመሰረተበት ጊዜ ጀምሮ ማለት ነው ሁሌም የምተማመኑበት ባንክ ነው ብሎ ስል ኢኮኖሚውን ከሚያንቀሳቅሱ ደንበኞቻችን በተጨማሪ በዝቅተኛ አካባቢ ያሉ ማህበረሰቦቻችን እነሱ ሲበረታቱ እነሱ ሲያድጉ እኔም አድጋለሁ እኔም ለወጣለሁ እኔም ልክ እንደ ሞቶዬ የምተማመኑበት ባንክ ሆናለሁ ብሎ ስለሚያስብ ለዛ ነው ኢትዮጵያ ንግድ ባንክ ማህበራዊ ኃላፊነቱን በስፋት በአገር ደረጃ የሚወጣው። እነዚህ የኢትዮጵያ ንግድ ባንክ እየተሳተፈባቸው የሚገኙት የማህበራዊ ኃላፊነቶች ታዲያ ህብረተሰቡ በስፋት የሚጠቀምባቸው ለሀገር ሁለንተናዊ እድገት ከፍተኛ አስተዋጽኦ የሚያበረክቱ ዘርፎች ናቸው። በአጠቃላይ አራት ናቸው። አንደኛ በጤና ነው። ጤና ይደግፋል። ሁለተኛ ትምህርትን ይደግፋል። ሶስተኛ በተፈጥሮ አደጋና ሰው ሰራሽ የመጡ አደጋዎችን ይደግፋል። የመጨረሻውና አራተኛው ነው እኔ ብዬ ማስበው ደግሞ የአካባቢ ጥበቃ ወይ ደግሞ ግሪን ሌጋሲው ላይ በከፍተኛ ሁኔታ የኢትዮጵያ ንግድ ባንክ እየሰራ ይገኛል ማለት ነው። የኢትዮጵያ ንግድ ባንክ የተጠቀሱትን ዋና ዋና የማህበራዊ ኃላፊነት ዘርፎች በቀጥታ በገንዘብ ይደግፋል። ለድንገተኛና ሰው ሰራሽ አደጋዎችም ቀድሞ ወደራሽነቱን በተለያየ ጊዜ አረጋግጧል። የተለያዩ የሙያ ማህበራት የበጎ አድራጎት ድርጅቶች ቋሚ አባል በመሆንም ለተቋማቱ ዓላማ መሳካት የበኩሉን አስተዋጽኦ እያበረከተ ይገኛል። ከዚህኛው ጀምር ከኢትዮጵያ የልብ ህሙማን መርጃ ማዕከል የኢትዮጵያ ንግድ ባንክ ይህንን ማዕከል ከማቋቋም ጀምሮ ለሥራው ስኬት ላለፉት 15 ዓመታት አብሮት ዘልቋል። ባዶጃችንን ነው የተነሳነው። ግን ትልቅ አጋር ትልቅ መከታ ትልቅ ጋሻ አርገን የተነሳነው የኢትዮጵያን ህዝብ ነበር። ከድርጅቶች ካገኘነው ገንዘብ ከፍተኛውን የሰጠን የኢትዮጵያ ንግድ ባንክ ነበር። ከጤናው ዘርፍ አልወጣንም። የኢትዮጵያ ንግድ ባንክ ከሌሎች ኃላፊነት ከሚሰማቸው ወገኖችና ተቋማት ጋር በመተባበር ለረጅም ጊዜ ሲያግዛቸው ከቆዩት ተቋማት መካከል የኢትዮጵያ የአይን ባንክ ይገኝበታል። እንደ ንግድ ባንክ ያለ ድርጅት አግዞ ይሄንን ንቅለ ተከላ ማድረግ ማለት በጣም ከፍተኛ ነገር ነውና ንግድ ባንክ በዚህ በኩል በጣም ከፍተኛው ሚና እየተጫወተ ያለ ድርጅት ነው። የንግድ ባንክ አራያነትና ተምሳሌትነት በጣም ከፍተኛ ነው። እንዳይ ስላረጎኝ አመሰግናለሁ። የአይኖ ብለን የህይወቴ ሚስጥር ናት። ሁሉን የማይባት እኔም አመሰግናለሁ። በርሶ ስጦታ የምወደውን ነገር ሁሉ ያያየው። የጤና አገልግሎት መስጫ ተቋማት ግንባታ ሌላው የኢትዮጵያ ንግድ ባንክ የትኩረት አቅጣጫ ነው። ባንኩ መንግስት የጤናውን ሽፋን ለማሳደግ የሚያደርገውን ጥረት ለመደገፍ በዘጠኙም ክልሎች በተመረጡ አካባቢዎች ዘመናዊ የጤና ጣቢያዎችን ለማስገንባት ከጤና ጥበቃ ሚኒስቴር ጋር ተፈራርሟል። ከዛሬ 6 ዓመት በፊት የጤና ጣቢያ ሲጠናቀቅ እናቶች ያለምንም ችግር መውለድ ይችላሉ። ልጆቻችንም በአቅራቢያቸው ክትባትና ሕክምና ያገኛሉ። ጓር ገምበላ ለባንኩ ከፍተኛ ምስጋና ነው የማቀርበው። ንግድ ባንክ እዚህ ጋር ገብቶ ለህዝቡ የሚያገለግለውን ስራ ሰራለ ብሎ መግባቱ በጣም ደስታዬ ወደደለው። የአንገልግሎት የከተማ ነዋሪዎች ያለብንን የጤና ጣቢያ ችግር እየተረዳልን ትልቅ ባንክ ነው። በእውነት ትልቅ ባንክ ነው ብለን የምንወስደው ባንክ ነው። ይህንን ስምምነት መሰረት በማድረግም ባንኩ እስካሁን ከ102 ሚሊዮን ብር በላይ ወጪ አድርጓል። ከዘጠኙ ጤና ጣቢያዎች 6 የሚሆኑት ተጠናቀው አገልግሎት መስጠት የጀመሩ ሲሆን በጸጥታና በግንባታ አቃዎች ዋጋ መናር ምክንያት ግንባታቸው የተጓተተ ቀሪ ጤና ጣቢያዎችንም ለማጠናቀቅ ባንኩ ተጨማሪ ክትትልና የፋይናንስ ድጋፍ ለማድረግም በዝግጅት ላይ ነው። ወደ ስፖርቱ ዘርፍ ዘልቀናል። በፋይናንስ ኢንዱስትሪ የመሪነት ሚናውን እየተወጣ የሚገኘው የኢትዮጵያ ንግድ ባንክ ለሀገራችን የስፖርት ዘርፍ
የራሱ ሚና እየተወጣ ይገኛል። የራሱ የስፖርት ማህበር አቋቁሞ በርካታ ስፖርተኞችን በአገር አቀፍ ደረጃ ለብሔራዊ ቡድኖች አስመርጧል። የኢትዮጵያ ንግድ ባንክ የወንድና የሴት እግር ኳስ ቡድኖች በዚህ ረገድ ይተካሳሉ። በአትሌቲክስም እንዲሁ ነው። ታዋቂዎቹ አሰፋ መዝገቡ፣ ሚሊዮን ወልዴ፣ ገብረ እግዚአብሔር ገብረ ማርያም፣ መሰረት ደፋር የኢትዮጵያ ንግድ ባንክ ለሀገራችን ያበረከታቸው ብርቅዬ አትሌቶች ናቸው። ህዝብ በስፋት የሚሳተፍበትና ከቅርብ ጊዜ ወዲህ ባለም አቀፍ ደረጃ ውቅና ያተረፈው የታላቁ ሩጫ በኢትዮጵያ የክብር ስፖንሰር በመሆን በመደገፍ ላይ ይገኛል። የኢትዮጵያ ንግድ ባንክ ከኛ ጋራ በተለየ ሁኔታ ነው እየሰራ ያለው። ገንዘብ ብቻ መስጠት አይደለም፣ የባንኩ ሰራተኞች አብሮ በመሳተፍ አብሮ በመሮጥ አብሮ ደግሞ ከኛ ጋራ በመሆን ለደጋፍ ስለሰጡን በጣም እናመሰግናለን። የኢትዮጵያ ንግድ ባንክ ከታላቁ ሩጫ ጋር ይሮጣል ነው የሚባለው። ሁለታችንም እየሮጥን ነው። እሱ ደስ የሚል ነገር ነው። የኢትዮጵያ ንግድ ባንክም ከብራንዱ በተጨማሪ የሶሻል ሪስፖንሲቢሊቲውንም የሚያማላበት ነው። የኢትዮጵያ ንግድ ባንክ የማህበራዊ ኃላፊነት አገልግሎት ድጋፍ በዚህ አበቃም። ሌሎች መገለጫዎችም አሉ። ኮይሻ፣ ጎርጎራና ወንጪን በአገር ደረጃ እናለማለን፣ ምሳሌ እናረጋለን፣ እያስተማርን እንቀጥላለን ስል ለእያንዳንዱ ፕሮጀክት የዛኔ 1 ቢሊዮን ብር ነበር የሚፈለገው። ኢትዮጵያ ንግድ ባንክ ግን ብቻውን 1.1 ቢሊዮን ብር ኢትዮጵያ ንግድ ባንክና ሰራተኞቹ በማዋጣት ከሶስቱ አንዱ እውን እንዲሆን አሻራችንን አሳርፈናል ማለት ነው። በየአመቱ በሚወጣ መርሃ ግብር በሀገር አቀፍ ደረጃ የደም ልገሳ መርሃ ግብር ላይ የኢትዮጵያ ንግድ ባንክ አብዛኛው ሰራተኛ ይሳተፋል። ደም ከፍተኛ ትርጉም አለው። ህይወት የማዳን ትልቅ ዋጋ አለው። ስለዚህ ደም በመስጠት ወንድሞቻችንን ከሞት እናድን ነው የምለው። የባህር ዳር ዲስትሪክት ሰራተኞች ደም በመለገስ ባለፉት 3 እና 4 ዓመታት የተከናወኑ ስራዎችም በዚህ ረገድ አርአያነት ያለው ነው። የንግድ ባንክ ሰራተኛ ማለት የህብረተሰቡ አንድ አካል ነው። በጎደለ የሚገባ ነው ብዬ አስባለሁ። እንደኛ ተቋም እኛ የሚጎለን ደም ነው። እኛ በሚጎለን የደም ልገሳ ገብቶ የእኛን የመስሪያ ቤታችንም በደም እጦት የሚሞቱ ሰዎችንም ህይወት የታደገ ለህብረተሰቡ ያለ እና የሚቆም ድርጅት ነው ብዬ አስባለሁ። የአረንጓዴ አሻራ መርሃ ግብር ሌላው የኢትዮጵያ ንግድ ባንክ የማህበራዊ ኃላፊነት መገለጫ። ባንኩ ባለፉት ዓመታት ከፍተኛ ገንዘብ በመመደብ በ31 ዲስትሪክቶች ከ39,000 በላይ የሚሆኑትን ሰራተኞችን በማስተባበር ለሀገሪቱ የአረንጓዴ ልማት መርሃ ግብር የሚቻለውን አድርጓል። ባንኩ በጣም ሰፊ የማህበራዊ ኃላፊነት ተግባር ላይ ይሰማራል። የኢትዮጵያ ንግድ ባንክ የሌለበት የሀገራዊ ጉዳዮች የሉም። በሀገራችን ሀገራችን በጠላት ብትጎዳ፣ በረሃብ ብትጎዳ፣ በተፈጥሮ አደጋ ብትጎዳ፣ በሁሉም ግንባር ቀደም ነው። እኔ ስለምፈልግ የማደርገው ሌላው ሲመጣ የሚተወው ሳይሆን የባንኩ ባህል ነው። ትልቅ ማህበራዊ ኃላፊነት እንዳለበት የሚያምን ለዘመናት ሲያደርግ የቆየ በጄኔሬሽን ስንረከበው የቆየ የባንኩ ባህል ነው። አሁን የምንገኘው በጎንደር ዲስትሪክት እንፍራንዝ ከተማ አቅራቢያ ሰብሃል ገብርኤል በሚባለው ቦታ ነው። በዚህ ቦታ የባንኩ የዲስትሪክት ሰራተኞች ዛሬ 4 ዓመት የተከሏቸው ችግኞችም በዚህ መልኩ ጸድቀውና ለአካባቢው ውበቱ ነው መመልከት ችለናል። ይህን አካባቢ የመጀመሪያው ዙር ላይ የተገበረ የአረንጓዴ አሻራ ተግበራ ነው። በዚህ ቦታ ላይ ወደ 4000 ችግኞችን ነው የተከልናቸው። ኦልሞስት 90% በበላይ ጸድቀው አሁን ላይ ከችግኝ አልፈው ዛፍ መሆን ደረጃ ደርሰዋል። እንከባከባታለን፣ አጥር እናጥራለን ብለው ቃል ገቡልን። በዛ መሰረትም ደግሞ እኛም እስከ አቅማችን እነሱም ድጋፍ እያደረጉ ደግሞ ያው ያልጠበቅነውን ነገር ነው አሁን እዚህ ደህና ቦታ ላይ ደርሶ እና ወይም ኢትዮጵያ ንግድ ባንክን ደግሞ እያመሰገን እና ያለን የኢትዮጵያ ንግድ ባንክ ባለውለታዎቹንም የማይረሳ ችግር ላይ የወደቁ የባንኩ ባልደረቦችና ቤተሰቦቻቸውንም የሚደግፍ ተቋም ነው። በህልውና ዘመቻው እስከ ሞት ታምነው ራሳቸውን መስዋዕት በማድረግ ተቋማቸውን የታደጉ የነፋስ መውጫዎቹ የሁለቱ ጥበቃ ሰራተኞችና ቤተሰቦቻቸው ባንኩ የደገፈበት እውቅና የሰጠበት ፕሮግራምም የዚህ አይነተኛ ማሳያ ነው። ወይዘሮ ሀብታም ዘውዱ፣ ወታደር ማሬ እርሰው፣
ያቶ ዘውዱ ንጋቴ ልጆች ለሆኑት አንደኛ ለወጣት ሀብቱ ዘውዱ እና ሁለተኛ ለወይዘሪት ሳላምላክ ዘውዱ በደረጃ 5 ቋሚ የባንካችን ሰራተኛ እንዲቀጠሩ ተወስኗል። ክብር ለሚገባው ክብር ስጥ ነው የሚለው። እስከ ሞት ተፋለሙ ሰው ደግሞ ታሪካቸው መጻፍ ደግሞ ይሄን በጣም ትልቅ ነውና እኔ ተቋሙ በጣም ነው ማመሰግነው። ምክር ሐሳቡን የኢትዮጵያ ንግድ ባንክ ከፍተኛ የማኔጅመንት አባላት ተቀብሎ ፈጣን ምላሽ በመስጠቱ ባንኩ በርግጥም የህዝብ አጋር የሰራተኛው አለኝታ መሆኑን አረጋግጧል ይላሉ የጎንደር ዲስትሪክት ዳይሬክተር አቶ ደሞዝ ባልቤ። በዚህ አጋጣሚ ቶፕ ማኔጅመንቱን ማመስገን ፈልጋለሁ። ካቀረብነው ምክር ሐሳብ ሙሉ በሙሉ እንዲሁም እኛም ያለያየናቸውን ሌሎች በመጨመር ታማኝነቱንም ያረጋገጠበት ሁኔታ ነው የነበረው። እንግዲህ ለቤተሰቦቻቸው ለልጆቻቸው የሚሆን ድጋፍ አድርጓል። እኛም ከአንድ ዓመት በኋላ በርግጥም የኢትዮጵያ ንግድ ባንክ ቃሉን አክብሮ ለችግር የተዳረጉትን የባንኩን ሰራተኞች ልጆች በስራ ገበታቸው ላይ መሆናቸውን በስፍራው በመገኘት አረጋግጠናል። ከመደበኛ ስራ ባሻገር ለተቸገሩ የሚረዳ ባንክ ነው። ማህበረሰቡን ወርዶ የሚያግዝ ስራ ነው። የማህበረሰብ ባንክ ነው። ለዚህ ደግሞ እኛ ማሳያንን ማለት እችላለሁ። ባንኩን በዚህ አጋጣሚ ቤተሰቤን እንድረዳ ስላገዘኝ ጭምር በጣም አመሰግናለሁ እና ባንኩንም ወደፊት ማገልገል እፈልጋለሁ። እናት ነው እናትና አባት ያደረገው ነው ያደረገላቸው ለልጆች። ባንኩ አሁንም ነገም ትልቅ ባንክ ያድርገው ለምለም ያድርገው ነው። የኢትዮጵያ ንግድ ባንክ ጎንደር ዲስትሪክት ባንኩ በዲስትሪክትና በቅርንጫፍ ደረጃ ለሚያከናውናቸው የማኅበራዊ አገልግሎት ሥራዎች ጥሩ ማሳያዎች ናቸው። ዲስትሪክቱ የጎንደር የጥምቀት በዓልን በተሳካ ሁኔታ እንዲጠናቀቅ በየዓመቱ እስከ 100 ሺህ ብር ድረስ ድጋፍ ያደርጋል። አንድ ጊዜ ሁለት ጊዜ ሳይሆን በተከታታይ ዓመታት ከጎናችን ሳይለይ የተሳካ የጥምቀት በዓል እንዲከናወን ከፍተኛ ድጋፍ ያደረገ ያለ ባንክ ነው። የጤና አገልግሎት መድን መክፈል አቃታቸው 251 ለሚሆኑ የአካባቢ ነዋሪዎችም ክፍያውን በመፈጸም የጤናቸው አጋር ዋስትናቸው ሆኗል። ሌላም አለ። በሰው ሰራሽና ተፈጥሮ አደጋዎች ለአደጋ የተጋለጡ የተፈናቀሉ የጎንደር አካባቢ ነዋሪዎች መልሰው ወደ ቀያቸው እንዲመለሱ የተረጋጋ ኑሮን ይመሩ ዘንድም የኢትዮጵያ ንግድ ባንክ የጎንደር ዲስትሪክት ሰራተኞች 1.4 ሚሊዮን ብር በላይ ድጋፍ አድርገዋል። ትምህርት የሀገር ሁለንተና የእድገት መሰረት ነው። የኢትዮጵያ ንግድ ባንክ የጎንደር ዲስትሪክት ሰራተኞች ታዲያ በአገልግሎትና በእርጅና ብዛት ጉዳት የደረሰበትን የጎንደር ከተማ ፋሲለደስ ትምህርት ቤት ከራሳቸው ከኪሳቸው በማዋጣት 840 ሺህ ብር ወጪ በማድረግ ድጋፍ አድርገዋል። የኢትዮጵያ ንግድ ባንክ ሰራተኞችና አመራር ከራሳቸው ገንዘብ ከሚበሉት አዋጥተው 824 ሺህ ብር ነው ያገዙን ማለት ነው። ቃላት የለንም። ምክንያቱም የመጀመሪያው ተቋም ሰራተኞች ናቸው ለዚህ ትምህርት ቤት አስተዋጽኦ ያደረጉት። የጎንደር ዲስትሪክት ማህበራዊ ኃላፊነት የሥራ እንቅስቃሴ የኢትዮጵያ ንግድ ባንክ የሌሎች ዲስትሪክቶችና ቅርንጫፎች እንዲሁም ሰራተኞች መገለጫ ነው። የኢትዮጵያ ንግድ ባንክ በጎንደር ከተማ አካባቢ ያለው የንግድና ኢኮኖሚ እንቅስቃሴ እንዲጎለብትም ባንኩ ትኩረት ሰጥቶ በመስራት ላይ ይገኛል። በተያያዘው በጀት ዓመት ብቻ በጎንደር ዲስትሪክት ከ800 ሚሊዮን ብር በላይ ለግሉ ማህበረሰብ በብድር መልክ ቀርቧል። የኢትዮጵያ ንግድ ባንክ ይህንኑ የህዝብ አጋርነት የህዝብ ችግር ተካፋይነቱን በዘንድሮ የገና በዓል ላይ ማስመስክሯል። በጎንደር ከተማ ለሚገኙ 30 ለሚጠጉ አቅመ ደካሞች ማዕድ አጋርቷል። ለእያንዳንዳቸው 10 ሺህ ብር እንዲሁም የበግና የዘይት ስጦታ በማበርከትም የዘንድሮን የገና በዓል አብሯቸው አክብሯል። የኢትዮጵያ ንግድ ባንክ ይህንኑ የማዕድ ማጋራት ፕሮግራም ቀደም ሲልም በአዲስ አበባ በመቅዶንያና በአቡል ሄር በተሰኙት ምግባረ ሰናይ ድርጅቶች ጋር በመሆን ማከናወኑ ይታወሳል። በመጨረሻም የኢትዮጵያ ንግድ ባንክ በቅርቡ በሰፊው እያገዘው አብሮት በመስራት
ማህበራዊ ኃላፊነቱን እየተወጣ ከመገኘው ከመቅዶኒያ አረጋያን ምርጃም አከል ኃላፊ ክቡር ዶክተር ቢኒያም በለጠ አስተያየትና መልእክት ፕሮግራማችንን ቋጭ። የኢትዮጵያ ንግድ ባንክ ከዚህ በፊት 15 ሚሊዮን ብር ባለፈው አመት ደግሞ 90 ሚሊዮን ብር ለመቄዶኒያ ይረዳ ትልቅ ተቋም ነው። ማንም ያላደረገው እና ያደርጉል። በችግር ወቅት በጣም ስራ ለናቆም በነበረበት ወቅት ከእግዚአብሔር በታች ሞራል ሰጥተውን ከጎናችን የቆሙ በጣም ትልልቅ ሰዎች ናቸው። ተገናኝተናል። የኢትዮጵያ ንግድ ባንክ የ2015 ዓመተ ምህረት የገና በዓል ምክንያት በማድረግ ያሰናዳቸው የቴሌቪዥን ፕሮግራሞች ተከታተላችሁ ነው። ቀደም ሲል ጎንደር ነበር የማህበራዊ ኃላፊነት ተካተለን መተናል። አሁን ደግሞ ወደ አዲስ አበባ መተን የማጠቃለያው ፕሮግራም አለና ወደ ሂልተን እንሰዳቸው። በሂልተን አዲስ ደግሞ የበርከት ያሉ የተለያዩ ፕሮግራሞች ቁም ነገር የሚያገኙበት ተመልካቾቻችንም እንደሚሆን ተስፋ እናደርጋለን። በድጋሚ መልካም በዓል። ክቡር አቶ አቤሳኖ የኢትዮጵያ ንግድ ባንክ ፕሬዝዳንት፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ ክቡራን የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ አባላት፣ ባንካችን ባዘጋጀው የ2015 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ልዩ የበዓል ዝግጅት ለመታደም ጥሪያችንን አክብራችሁ ስለተገኛችሁ እጅግ አድርገን እናመሰግናለን። የዚህ ዝግጅት ዋነኛ ዓላማ መከባበር፣ መረዳዳትና መደጋገፍ የተሰኙ የቆዩ እሴቶችን እንዲጠናከሩ ይህን የበዓል አጋጣሚ በመጠቀም አዘጋጅተናል። ፕሮግራማችንን በመርቃት ነው የምንጀምረው። ስለዚህ አባታ አርበኞች ወደ መድረኩ በመምጣት አባታዊ ምርቃታቸውን ይሰጡናል። እናንተ ደግሞ በአክብሮት ትሸኙልናላችሁ። እዚህ ታዳሚ ሆነን እንድንገኝ ጥሪ ስለተደረገልን በኢትዮጵያ ጀግኖች አርበኞች ማህበር ስም እጅግ አድርጌ አመሰግናለሁ። ክብር ይስጥልን።
አሜን እናመሰግናለን አገራችን ይጠብቅልን አሜን አገራችን ሰላም ያድርግልን እግዚአብሔር ይባርክልን በእውነት የጥንታዊ ጀግኖች አርበኞች ማህበርን ወክለን እዚህ በመገኘታችን እኛ አይደለንም በየዱሩ በየጫካው ጥንት አጥንታቸውን ደማቸውን ከስክሰው በህይወት ለሌሉት ሁሉ እነሱን ወክለን የመጣ ነው ለዚህ ለፈጣሪያችን ክብር ምስጋና ይድረሰው ለኢትዮጵያ ንግድ ባንክ ይህንን ማስተዋውሶ ለጠራን ክብር ምስጋና ይድረሰው አመሰግናለሁ ባንኩ ይሄ ቀይ ነው ይሄ ጥቁር ነው ይሄ እንደዚህ አይነት ቋንቋ ይሄ እንደዚህ አይነት ብሔር ሳይል ያንዳንዱን የኢትዮጵያን ጅግኖች የኢትዮጵያን ቤተሰቦች የኢትዮጵያን አንድነት ሳይለይ ጠርቶ እዚህ ቦታ ላይ ስላደረገን በእውነቱ ከልብ አመሰግናለሁ ቀጥለን የዳቦና ኬክ መቁረስ ስነ ስርዓት እናካሂዳለን ጅግ አድርገን እናመሰግናለን ቀጣይ ዝግጅት የሙዚቃ ረፍት ይኖረናል ቻማ ጉራ ማለት ኦ ቸኮስ ማናካታ ካንከከ ኮማሬት ኬሴ ማናከት ቻማ ጉራ ማለት ኦ ቸኮስ ማናካታ ካንከከ የኢትዮጵያ ንግድ ባንክ በሀገራችን ቀዳሚ የባንክ አገልግሎት ሰጪ ነው። ይህ የሀገራችን ኩራት የሆነው ባንክ አሁን ደግሞ ከአፍሪካ ታላላቅ ሰማይ ጠቀስ ህንፃዎች የሚመደብ ህንፃ ገንብቶ አስረክቦናል። የኢትዮጵያ ንግድ ባንክ እናመሰግናለን። እለቱን በዓል አስመልክቶ የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን የባንካችን ፕሬዚዳንት ክቡር አቶ አቤ ሳኖን ወደ መድረክ እንድትጋብዙልን እንጠይቃለን። የተከበራችሁ የሃይማኖት አባቶች፣ የተከበራችሁ አባት አርበኞች፣ የተከበራችሁ ሀገር ሽማግሌዎች፣ ጥሪ የተደረገላችሁ እንግዶች፣ ኢትዮጵያ ንግድ ባንክ የቀድሞ አመራርና ሰራተኞች እንዲሁም የዛሬው ማኔጅመንት፣ ክብራትና ክብራን፣ ከሁሉ አስቀድሜ የሀገራችን ኢትዮጵያ የ2015 ዓመት የገና በዓል ምክንያት በማድረግ በተዘጋጀ ልዩ የበዓል ዝግጅት ላይ ጥሪያችንን አክብራችሁ ስለተገኛችሁ ከልብ የመነጨ ምስጋናዬን በራሴና በኢትዮጵያ ንግድ ባንክ ስም እያቀረብኩ እንኳን በሰላም አደረሳችሁ ማለት ፈልጋለሁ። ክብራትና ክብራን፣ ባንካችን ማህበራዊ ኃላፊነቱን ለመወጣት የሚያከናውናቸው ተግባራት በርካታ ናቸው። በጀቱም ከአመት እስከ አመት ከፍ ያለ ነው። ምንም እንኳን ድጋፍ የሚፈልጉ ወገኖች ብዙ ስለሆኑ አርኪቫ አይመስልም፣ ከባንካችን አንጻር የሚወጣው ገንዘብ እጅግ በጣም ግዙፍ ነው። በዚህም ውስጥ ባንኩ ትኩረት የሚያደርግባቸው አካባቢዎች አሉ። አንደኛ በመንግስትና መንግስታዊ ባልሆኑ ተቋማት በመሰረታዊነት በቀጣይነት ችግር ፈቺ የሆኑ ፕሮግራሞችን መደገፍ ነው።
بتفترضنا سو سراش تجروش مكنيات كموت عشوا لما يفنى كلوا جروش دقاف ما درجناه بكم النظر فيم ورزت إن كل لوشلاي يتينا طبيعة تشين يجنا بانو كزيوست سدستو تتناكو سراج مرال ليلوشو يتتناكو كون عشوا بمكادونيا يا رجاو يانا يا أمروهمان مرجات درجتين يمساسلو تكو أماتنم بكتاينت يدقف نيالله مهونون بزجعت أمي مغلط فلقالم يا هاجر تقرير يا كالو ليش لالو تبلو كتاسه وتللك برنامج وشوفت ده قبته على هاجر الناقة بتاعش لشجر يمسلو برنامج وشلاي كفتني على دقاف هرجنال بقوله تبيتشا عندنا تبصدست بليون بر دقاف نيا درجة ويتيوبيا نقد بنك بعرفوا سوست عمتات يهننا بمساسلو برنامج وش بسوست عمت تبيتشا قلتنا تبصدست بليون بر دقاف هادر قوالي يتيوبيا نقد بنك سلازي مهابراوي على فينا تونم بموتات بزو سراي سرا مهونون بزيو هكات عمي بتنشو لما سايتنو قون لقونم يبانك اقل قلوت بهلو مي اقرات چنك فلوش ما الدارس تراتي اللو نابا تكنولوجي يتحقز اقل قلوت ما اقرب وسان يهونو ببدرم هنا بوچ من الزاري دقاف مارك وان نينا كدميا ميسات اچو نگروش ناچو اقرات چنن چگر ከማቃለ ላንጻር ይሄም ሆኖ ባንካችን ከፍተኛ ውጤት ያመጣ ያደገ ያለ ነው በቅርቡ ባንኩ ሁሉን አቀፍ ለውጥ ለማድረግ በሪፎርም ስራ ላይ ነው ያለው ክብራን የዝግጅታችን ታዳሚዎች ውድ ግዚያችሁን ሰውታችሁ በዚህ ዝግጅት ላይ ስለተገኛችሁ በድጋሚ የከበረ ሰላምታዬን አቀርባለሁ ባሉ የሰላም የፍቅር የመተሳሰብ እንዲሆንልን እመኛለሁ መልካም ገና አመሰግናለሁ በመቀጠል ወደ ድራማ ነው የምንሄደው የሀገር ፍቅር ቲያትር ባለሙያዎች አጭር ድራማ ያቀርቡልናል ርዕሱ የኛ ይሰኛል መልካም ባል ወይኔ ምን ነው ፓኬት የማሽ ገንዘብ ከለከለ ደግሞ ጠይቆ ይሰጣል ጠይቆ ደግሞ ደግሞ የምጠይቀው ለምን ነው ግዜ እኮ ውድ ነው ጌም ነው እንደደጋግም የምጠይቀው ወይ ደግሞ ዋይል ባንክ ጋር ተጠቀም እንዶ በስልኬ ቆንጆ ቆንጆ ስድብ ነው ልከው በቃ ስድብ ደህ አንተ ብላ ሳይ ስልኬ ባትሩ ዘግቷል እዚህ ጋር ያለችው ሱቅ አንተ ናት አይደል አዎ እኔ ነኝ በቃ እንደውም ስልኬን ቻርጅ አድርግልኝና ይሄን ኤቲኤም ማሽን ፎቶ አንስቼ ከታቱ ቆንጆ ቆንጆ ስድብ ጽፌ ፖስተዋለሁ ለምን ተሳደባለ መሳደብ ምን ያርግልሃል ለመጀመሪያው ሞክረው ይሰራል ብዙ ሰዎች እየተጠቀሙ ነበር እኮ አሁን እኮ ያው አይሰራም አልኩኮ አይሰራም እዴ አንጋፋ ባንክ እኮ ነው ለሰከንድም ቢሆን መበላሸት የለበት ከ35 ሚሊዮን በላይ ደንበኞች እንዳሉ ታውቃለህ እሱማው በሚገባ እንዴ ስማ የጅቡቲ የደቡብ ሱዳን እንዲሁም የሶማሌ ህዝብ አንድ ላይ ቢደመር እኮ የንግድ ባንክን ደንበኛ ቁጥር እኮ ያክል በጣም ብዙ ደንበኛ ያለው ባንክ እኮ ነው ከ66 ሺህ በላይ ሰራተኞች እንዳሉት እህቴ ነግራኛለች ይሄ ማሽን ግን ለኔ 1000 ብር ሊሰጠኝ ፈቃደኛ አይደለም ባክህ ቻርጅ አድርግልኝና ቆንጆ ቆንጆ ስድቦችን ልላክ ኦ የኔ ጌታ ለመሳደብ ከሆነ እኔ ቻርጅ አላደርግም ስልክ ለምን ከባንኩ አጠገብ ስለሆንክ ጎረቤት ስለሆንክ ለሱ ተቆርቋ ነው አይደለም መብራቱን የጠለፍኩት ከባንኩ ነው ወንድሜ ይሁን እሱማ ታላቁን ያባይ ግድ የኢትዮጵያን ተስፋ ያባይ ግድ ግልገል በለስ አንድ ሁለት ሶስት እና አራት ፕሮጀክቱ ሲጀምር ጀምሮ እስከሚያልቅ ያንበሳውን ድርሻ የተወጣው ንግድ ባንክ ነው ብላኛለች እንዴ ታዲያ ቋንቲ እንዴ በጥልቀት የምታውቀው ባንክ መሳደብ አግባብ ነው እንዴ ተገቢ ነው አዎ ማስተካከል አለበት አሁን ስልኬን ቻርጅ አድርግል አምጣው እሺ እኔ ግን ደግመ ብትሞክሩ ይሻላል ባይኔ ሞክረው ደግሞ አልሞክረው የቴ ፕሮፖጋንዳ ሰምቼ ነው ያሌክስንም ፕሮፖጋንዳ ሰምቼ ነው ምን እንዳለች ታውቃለህ ምን አለች መከላከያ በተጎዳ ጊዜ ደጀን ሆኖ አንደኛ የመጣው ንግድ ባንክ ነው ወለች በሁሉም ክልሎች ትልቅ ጤና ጣቢያም ገንብቷል አለች ምን አለፋ በአጠቃላይ አገራችን ችግር መጥቶባት አንገቷ ዘመም ባለ ሰዓት ቀድሞ የሚደርሰው ንግድ ባንክ ነው ወለች ይሄ ማሽን ግን ነው ለኔ ግን 1000 ብር ለመስጠት ፈቃደኛ አይደለም አንተ ለምን አትረጋጋም ረጋ በልና ጠይቀስ ብለ እንዴ
በመጮህ እኮ አይደለም የኔ ጌታ። ይኸውልህ እህቴ የነገረች ነገር ልክ ነው፣ እመናት እሷን። እውነቴን ነው የምልህ። አዎ የእህቴ ይበቃኛል። እባክህ እንደገና አንተ ሌላ ነገር ብትዘግበኝ ነው። ወይ ወይ ወይ፣ ምን አለች ይመስልህ? እኔ ይኸውልህ ልንገርህ፣ እህቴ እመናት እሺ። እሷን መሳደብም በእሷን ማንጓጠጥም አያዋጣም። እሷን ብታምናት የሚሻል። እንደውም ቀድሜ መጀመሪያ መሳደብ ያለብኝ እህቴን ነው። እሷ ናት እንደዚህ ጉድ ያደረገች። እባክህን ስልክህን ልትሰጠኝ ትችላለህ? እኔ እሰጥሃለሁ፣ ግን ብትታረም ይሻልሃል ወንድሜ። እሷ ናት ጉድ ያደረገች። ይኸውልህ በነገራችን ላይ ስለ ንግድ ባንክ አንዳንድ ነገሮች ስትነግርህ ገበታ ለሀገር በሚባለው ፕሮጀክት ላይ ቀዳሚና በዋናነት ትልቁን ድርሻ የያዘው ንግድ ባንክ ነው ብላ አልነገረችም? ነግራኛለች። ምን ያልነገረችኝ ነገር እና ታዲያ አንተ ብልጭ ብልጭ ማለት። ሃሎ ሃሎ፣ ሳሚ ነኝ። ይኸውልሽ ስምኝ አንድ፣ ይኸውልሽ አንጋፋ ነው ያልሽው ባንክ ኋላ ቀር ሆኗልሽ። እኔ ይሄንን አልሰማም። እኔ አልሰማም። አሁን ለምጠይቅሽ ጥያቄ ይኸውልሽ ባጭር ባጭሩ መልስ ትሰጭኛለሽ። ሻይ ስትጠጣ ስኳሩ ንግድ ባንክ ነው አላልሽኝም? ብለሽኛል። ምግብ ስትበላ ማዳበሪያው ምርጥ ዘሩ የሚያስመጣው ንግድ ባንክ ነው አላልሽኝም? እሱንም ብለሽኛል። ያው ትራንስፖርት ስትሄድ ነዳጁ የንግድ ባንክ ነው አላልሽኝም? ብለሽኛል። ይኸውልሽ እኔ አሁን ምርጥ ዘሩንም ማዳበሪያውንም ነዳጁንም አይደለም የምፈልገው፣ የራሴን 1000 ብር። አሎ አሎ፣ ተቋረጠ። ምንድነው? ስልክ ችግር አለበት እንዴ? ያው ሰው ሰራሽ አይደለም እንዴ? ሊቋረጥ ሊበላሽ ይችላል። ወይ ደግሞ ልክ እንደዚህ ማሽን በኔትወርክ ምክንያት ሊቆም ይችላል። ምታረጋጋለ? እንትን ግን እመናት ነው ማለት ልክ ነች እሷ። ወንድሜ ይኸውልህ፣ ለኔ ትክክል። አሁን ይሄ ማሽን 1000 ብር ሲሰጠኝ ብቻ ነው እሱ ነው ትክክል። አሁን ይሄ ማሽን ተከፍቶ ገንዘቤን ይሰጠኛል ወይስ አይሰጠኝም? አልተረጋጋህም እኮ አንተ። ገንዘቤን ትሰጠኛለህ ወይ? ያረ በመጮህ አይደለም ቀስበል። ሰውዬ ቀስበል። ገንዘቤን ትሰጠኛለህ ወይ? ተባባሰ። ዳረጋዋልና ለአይምሮ ህመምተኞች ለሚደግፍ ድርጅት በሚሊዮን የሚቆጠር ገንዘብ እንደምሰጠው አውቃለሁ እኮ። አሁን የኔን ገንዘብ አትሰጠኝም ነው? እኔ አረጋዊ ሰውን ነው የምትሰጠኝ ወይ? ሰውዬ ወደ ቀልብ ተመለስ እንጂ። እንዴት ዋላችሁ? ኤቲኤም ይሰራል እንዴ? አይሰማም። ምጣድ አረካው እንዴ? ኤቲኤም ይሰራል ለኝ አለ። እሱ አይሰራም። ለፎቶ ነው የተቀመጠው። አሁን ቆይ ስልኬ አንዴ ቻርጅ አድርግና እኔ እና እርሶ ማሽኑን ደገፍለን ፎቶ ተነስተን እንፖስተዋል። ለምን? ለመሳደብ ነዋ። ሌላ ምን ይሆናል ብለው ነው? እኔማ አልሳደብም። ለምን? እኔ አልሳደብም። ተሳዳቢ በበዛበት አገር ላይ ለምንድን ነው የማይሳደቡት እንዴ? ቤቴ ይሰድበኛል። ቤቴ? አዎ ኮንዶሚኒየም። ንግድ ባንክ ባይኖር ኖሮ ማን ያስጠልለኝ ነበር? እኔማ ንግድ ባንክን አልሳደብም። ንግድ ባንክን ብሰድብ ቤቴ ራሱ ጫርጎ ይሰድበኛል። ይሰድበኛል? አዎ ከታርጎ ይሰድበኛል። ወዳሁን ሄጄ ቤቴን ቁልፌን ከፈት ሳረ አንቺ ምን አባሽ ታረግ ይመጣሽ ምን አረግ ብለ የለናሽበት ሞት ክሰባል። ንግድ ባንክ ሰድበሽ ማዝቤ አገኝ ይለኛል። እኔማ ንግድ ባንክን አልሳደብም። ሄጄ ማት ቅርንጫፍ አለ ብሎ ይግባውጣለሁ። ንግድ ባንክ ንግድ ባንክ እኚህ ደግሞ ከእህቴ የባሱ ንግድ ባንክ የኔ ባይ ናቸው። ጥቅማቸውን ስለሚያውቁት ነዋ። ይኸውልህ እኔ ግን ያለኝን ገንዘብ በሙሉ አውጠዋለሁ። በቃ አውጠው። እንደውም ይኸውልህ ከዛ የሚመጣው ሰውዬ እዚህ አካባቢ ያለ የሌላ ባንክ ስራ አስኪያጅ ነው። እንደውም እሱም በደንብ አናግረዋለሁ። ጥሩ አጋጣሚ። ጤና ይስጥልኝ። ጤና ይስጥልኝ። እናንተ ባንክ አካውንት መክፈት ፈልጌ ነው። ደስ ይለናል። ኤቲኤም አይሰራም? አይሰራም እንዴ? ያንተ ኤቲኤም የንግድ ባንክ ነው እንዴ? አዎ። እዛ እየሰራ እዚህ ነው እንዴ የምታስቀምጠው? ከንግድ ባንክ መነጠል ይከብዳል። ንግድ ባንክ ትምህርት ቤቴ ነው። አሀ፣ ከንግድ ባንክ ተበድረ ትምህርት ቤት ገንብተሃል ማለት ነው? ኖ ኖ፣ እንደዛ አይደለም። ንግድ ባንክ የስራን ሀሆ የቆጠርኩበት ሁለተኛ ዩኒቨርሲቲ ነው። ስራ አስኪያጆች እየዞርክ መጠየቅ ትችላለህ። ንግድ ባንክ ውስጥ ያልሰራ የለም። ኤንዌስ ሌላ ቅርንጫፍ ሞክራለሁ። እንዴ! እንዴት ነው የሚሆኑት እነዚህ ሰዎች እንዴ?
አንተ ለምንድን ነው እኔን ገንዘብ ማሰጠህ? እኔ ምን አቆይ ና እኔ ይሄን ያህል በጣም የሚያስፈልግህ ከሆነ ለምን ያልሰጠህ? ለምንድን ነው ካንተ ኪስ መስጠኝ? እኔ ልስጥህ እንጂ ምን ችግር አለው? ለምን? ይኸውልህ አንተም አሁን ለምሳሌ አንተ የንግድ ባንክ ደንበኛ ነህ አይደል? እኔም የንግድ ባንክ ደንበኛ ነኝ። ስለዚህ ቢያንስ በባንኩ እንዛመዳለን ማለት ነው። ምን ችግር አለው ብሰጥህ? እኔ ካንተ አይደለም እኔ ማሽኑ እንዲሰጠኝ ነው የምፈልገው። ከሱ ምን አለ አንተ? ገንዘብ ያልሰጠኝህ ሰውዬ ጤና የሚያለው መስለኝ እንዴ? ምን አለ ከሱ በመጮህ የሚሆን ነገር የለም። በመረጋጋት ነው በቃ። ማነህ አንተ ልጅ? አቤት። ኤቴሙ ሰራል? አይሰራም። አይሰራም። ስማ፣ አይሰራም አይባልም፣ ለጊዜው አይሰራም ነው የሚባለው። ደስ ይበሉት፣ ለጊዜው አይሰራም። ጥሩ፣ በጣም ጥሩ ነው። በአንተ ጊዜ ካልሰራ በእኔ ጊዜ ደግሞ ይሰራል። ልፉ ሚለወት ነው ባክት ሞክሩ። ድምፅ እያሰማኝ እኮ ነው። ድምፅ ብቻ ነዋ፣ ገንዘብ ግን ቆጥሮ አይሰጡት። ወይ ጉድ! ወይ እስቲ ጥቂት ጠብቀኝ። ይኸው ሰጡት። ታዲያስ ታላቁ ንግድ ባንክ ከምሮት ነው ከምሬ ነው። አታይም እንዴ? እውነቶትን ነው ላስቆጥርህ። እኔ እኮ መጀመሪያም ነግሬው ነበር እኮ ፋዘር፣ ቀስ ብለህ ተረጋግተህ ጠይቅ ብየው ነበር። እሱ ግን ዝም ብሎ ንግድ ባንክን ይወቅሳል። አንተ ንግድ ባንክን ወቀስ? እንኳንም አያት ያልሰሙ። ስማ፣ ለንግድ ባንክ በንግድ ባንክ ምንም ወደኋላ የሚሉ ሰው አልነበሩም። እንዴት አሉ ነጋዴ ነበሩ። ነፍሳቸውን ይማርና ቁጥር ያስተማረ ንግድ ባንክ ነው ይሉ ነበረ። አስታውሳለሁ። የት ይገባዋል? የት ይገባዋል? አይገባው። ስማ እንዴ፣ ከዚህም በላይ ደግሞ ባንኩ በ1,000,000 ማርት ሬዛ ስራ ጀምሮ 1.2 ትሪሊየን ማግኘቱን ታውቃለህ? እዚህ መድረሱ በ1.2 ትሪሊየን ትሪሊየን ምንድን ነው ደግሞ? ሁላቸው አቅም አቅም ቁጥር ነው። ሌላ ቦታ ማዘር፣ ዝም ብለው እኮ ነው የለፉት። ይሄኛው ማሽን ይሰራ ነበር እኮ። እርሶ መጀመሪያ የማይሰራ ሰው አጋጥሞት ነው እንጂ ማዘር፣ እውነቴን ነው። እኔ እኮ ከእርሶ በኋላ እኮ ወጣሁ። የኔ ጌታ፣ ይኸውልህ አንተም ተረጋጋና ካርዱን ከተህ ብርን ብታወጣ ይሻላል። ተረጋጋና አውጣ። መረጋጋት እንትን ይጠይቃል። ቸኮል ቸኮል ይላል፣ ይፈጥናል። እንዴ አሁንም ከለከለኝ፣ ከለከለኝ፣ አሁንም ከለከለ። ይኸውልህ ወንድሜ፣ ቅን ልብ ያለህ አይመስለኝም። ሳይ ማሽኑ ልብ ያል እንዴ? ወረወረ ንግድ ባንክ እንዴ? ልባችን የልባችን ምንድን ነበር? ትርታ ነው። የልባችን ትርታ እኮ ነው እንዴ? በል አሁን እስቲ ካርድን አምጣ። እስቲ እንካና እንትን በል። ምን እስኪ እኔ ትሞክረዋለህ? ፓስወርድን ከት ይሞክረዋል። እንዴ ምን ነው አንተ ግዜ ያለፈበት ካርድ ይዘህ ነው እንዴ? እህ እኮ ኤክስፓየር ያደረገ የኤቲኤም ካርድ እኮ ነው ፋዘር። ስማ እንዴ እንዴ ምን ማለት ነው ግን? አንተ ግዜ ያለፈበት ካርድ ይዘህ ትዞራለህ ወይ? ጉድ ቀቀል ማለት እንዴ? ቆይ በል ስማ፣ ንግድ ባንክ ቁጥር አስተማረን፣ ቀን ደግሞ መቁጠር ያስተምረን። ዛሬ ሰኞ ነው አንድ፣ ነገ ማክሰኞ ነው ሁለት፣ ሶስት እያ ሊያስተምር ትፈልጋለህ አንተ? ቆይ ልክ እኮ አይደለም። እውነቴን ነው የምልህ፣ እንደዚህ ጊዜ ያለፈበት ካርድ ይዘህ ባንኩን ጊዜው ያለፈበት ብለህ ተሰድባለህ? አይሆንም። ሰደበ እኮ ባንኩን ጊዜው ያለፈበት እያለ። ኧረ እባክህ ተሳደበ እንዴ? እዚህ እኮ ነው አንተ ሰደብከው እንዴ? አይ እንኳን እናቴም ሳትሰማ ይሄን ሞተች። እንኳን አክስቶቼ አጎቶቼ በደህና ጊዜ አረፉ ይሄን ሳይሰሙ። አንተ በል አሁን ግባና በመታወቂያ ብርህን አውጣ። ምን ፋዘር፣ እኔ እኮ እንደዚህ እኮ ነው፣ መታወቂያውም ኤክስፓየር አድርጓል ማለት እኮ ነው። አዎ አድርጓል። እሱ ይኸው ይኸውልህ ልጄ
መታወቂያ ኤክስፓየር አደረገ ማለት አንተ የለህም ማለት አይደለም። አንድ ማሽን ተበላሽ ማለት 60% የሀገሪቱን ኢኮኖሚ የሚደግፈው ንግድ ባንክ የለም ማለት አይደለም። አሁን ስልኬ ቻርጁ ሞልቷል። አሁንም ልትሳደብ አይደለም። ሁሌም የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ ብዬ ልቆስተው። የዘመናት ቅብብሎሹን በመጠኑም ቢሆን እንደሚያሳየን ተስፋለን። አቶ መላኩ ገብረስላሴ ባንካችንን ለረጅም ዘመን አገልግለው በጡረታ የተገለሉ፣ ወይዘሮ ቴነሽ ታምሩ በአሁኑ ጊዜ የሐምሌ 19 ቅርንጫፍ ስራ አስኪያጅ። እነዚህን ሁለት የዘመን ቅብብሎሽ የሚያሳዩ እንግዶች ጋር ቆይታ የምታደርገው ከባንኩ ብሮድካስት ጋዜጠኞች መካከል ሜሮን እምብዛ ናት። ሜሮንንና እንግዶቿን ወደ መድረክ እንጋብዛለን። መልካም ቆይታ ይሆንልን። መልካም በዓል። ባንካችን የኢትዮጵያ ንግድ ባንክ አንጋፋ ባንክ መሆኑ ይታወቃል። እዚህ የተገኙት እንግዶቻችን ደግሞ ባልደረቦቻችን ናቸው። እንግዲህ እዚህ የጋበዝናቸው ባንካችን ባሳለፋቸው 80 ዓመታት በትውልዶች መካከል ደግሞ እንዴት ነው ባንካችን እዚህ የደረሰው የሚለውን ወደ እናንተ ለማድረስ ነው። አቶ መላኩ ገብረስላሴ እንኳን ደህና መጡ። በቅድሚያ አመሰግናለሁ። እንኳን ደህና ቆያችሁ። እኔም አመሰግናለሁ። በተለያየ ቦታዎች ላይ ሳገለግል ንግድ ባንክ ያስተምራል፣ ይመክራል፣ ያሳያል፣ ያሰለጥናል። ንግድ ባንክ ድንቅ መስሪያ ቤት ነው። ቅድም አሁን እዚህ ጋር ሲነገር ሁል ጊዜ እውነቴ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ተብሎ ሲነገር ልቤ ትርትር ነው የሚለው በጣም ስለምወደው ማለት ነው። ንግድ ባንክ ለመለወጤና ለመቀየሬ መሰረቴ ስለሆነ ማለት ነው። የንግድ ባንክ ሰራተኛ ጡረተኛ ብቻ ሳይሆን የንግድ ባንክ ቢዝነስ ደንበኛ ነኝ። በአሁን ሰዓት እኔ የንግድ ባንክ ንግድ ባንክ ህይወቴን ቀርጾታል። ስኬቴም የመጣው ከዚህ የተነሳ ነው እና ንግድ ባንክ ልዩ መስሪያ ቤት ነው። አቶ መላኩ ገብረስላሴ እጅግ አድርገን ነው የምናመሰግነው። እስቲ አሁን ደግሞ ወደ አሁኑ ትውልድ ልምጣና ወይዘሮ ቴነሽ አንቺ ስንት ዓመት ነው ያገለገልሽው? ባንካችን ጋር የነበረሽ ቆይታስ ምን ይመስላል? አሁን እስቲ ያለሽ ቆይታ። ከዩኒቨርሲቲ ከወጣሁ በኋላ ለ12 ዓመታት ባንኩን አገልግያለሁ። ከጀማሪ ጀምሮ አሁን ደግሞ እስከ ስራ አስኪያጅ ድረስ አገልግያለሁ። ከነሱ የተቀበልነውን አሁን ደግሞ አልፈን ባንኩን በደንብ ተደራሽ ለማድረግ በተለያየ ሀገር እስከ ወረዳ ድረስ ገብቶ የሚሰራ ትልቅ ባንክ ውስጥ ሰራተኛ በመሆኔ በጣም ደስ ይለኛል። ባንኩን በጣም ነው የምወደው። እናመሰግናለን ወይዘሮ ቴነሽ። እስቲ አሁን ደግሞ ባንክ የሚታወቅበት የራሱ አሰራርና ስነ ምግባር አለው እና ድሮ ደግሞ ብዙዎቹ እንደሚያወሩት ባንካችን በጣም በስነ ምግባር የታወቀ ባንክ ነበርና እንዴት ነው በእርሶ ዘመን የባንክ ስነ ምግባር ወይ ደግሞ የባንክ ኤቲክስ ብለን የምንጠቅሰውን እንዴት ነበር? እስቲ የኢትዮጵያ ንግድ ባንክ ሰራተኞች በስነ ምግባር የተቀረጹ በስነ ምግባር የታነጹ ሃይራርኪን ጠብቀው ያለቃን እንትን አክብረው የሚሰሩ እጅግ እጅግ ከፍተኛ ሰራተኞች ነበሩ። ምን ይባላል ባንክ ሊገለገል የሚመጣ ሰው ጭርንቁስም ቢሆን ለብሶ ሲመጣ እጭናት ቃሏል። ጭርንቁስም ቢሆን ለብሶ ሲመጣ ንጉስ ነውና እንደ ንጉስነቱ ተቀብላችሁ አስተናግዱት ነበር የሚባለው። በእኛ ሰዓት አለቆቻችን የሚሰጡን ትዕዛዝ ቀድሞ መገኘት ነው። የስራ ሰዓት ማክበር ላይ ቀድሞ መገኘት፣ አርፍዶ መምጣት አይመከርም፣ ክልክል ነው። ንግድ ባንክ በስርዓት የታወቀ በአለባበስ የታወቀ የተመሰከረለት ያለውን ጽድት ታርጎ እንዲለብስ የሚያስተምር እውነትም የኢትዮጵያ ንግድ ባንክ የሚተማመኑበት ባንክ የተበቃ በትክክል ይገልጸዋል። እስቲ አሁን ደግሞ ወደ አንቺ ልመለስና እቴነሽ፣ በዚህ ዘመንስ ባንካችን እንደ ድሮ ነው ወይ? የባንኩ አለባበስም ሊሆን ይችላል ሌሎች የባንክ መስተንግዶችም እንዴት ታያቸዋለሽ? የጎደሉ ነገሮች ካሉ እስከነሱ ምን ተምረን በቀጣይ አሻሽለን መቀጠል አለብን? እሺ፣ አመሰግናለሁ። የዛን ጊዜ የነበረውን የአለባበስም ሆነ ኢቲክስ የስራ ሰዓት አከባበር አሁንም አለ። ባንኩ ላይ ስራ ሰዓት አከባበር አለ። እንደሚታወቀው በ80 ዓመታት ጉዞ በተለያየ ቴክኖሎጂ ነው እያለፍን የምንመጣውና ባንካችን ደግሞ የተለያዩ የባንክ ቴክኖሎጂዎችን ለሌሎችና ለህብረተሰቡ በማስተዋወቅ ቀዳሚና ፈርቀዳጅ ባንክ ነው። እስቲ ቀደም ሲል እንደምናውቀው የባንክ ስራ ትንሽ ከበድ ይላል፣ በእጅ የሚሰራ ስራ ይበዛ ነበር። እንዲሁም ብር ማውጣት ራሱ
ብር በካሽ ወይ ደግሞ በጥሬ ገንዘብ ነበር የሚወጣውና አሁን ደግሞ በጣም የተለያየ በርከት ያሉ የባንክ ቴክኖሎጂዎች አሉና እስቲ ከሱ ጋር ተያይዞስ የባንካችን ጉዞ ምን ይመስላል? የባንካችን ጉዞ አሁን ስለ ዲጂታል ስናወራ ዲጂታል ላይ በጣም በሰፊው ተደራሽ ሆኖ እየሰራ ያለበት በጣም ብዙ ሰዎች ደግሞ ባንክ ላይ ሲመጡ የሚያመሰግኑበት ለምንድን ነው ይሄ ሆነው ብር ተሸክሞ መሄድ ቀርቷል ካሽ ቢፈልጉ ኤቲኤምማቸውን በቦርሳቸው ሆቴል ሄዶ መስተንግዶ ቢፈልጉ በፖስት ማሽን ሱፐርማርኬት ገብተው መጠቀም ቢፈልጉ በፖስት ማሽን መጠቀም ይችላሉ ውሃ መብራት መክፈል ቢፈልጉ በሲቢ ብር በስልካቸው መክፈል ይችላሉ ይሄ ሁሉ የዘመነበት ዘመን ነው ድሮ እኔም በዛ ዘመን የተወሰነ ፓርቱን አቀዋለሁ ያ ምንድነው ብር ትራንስፈር ለማድረግ ከአንድ ሀገር ኦንላይን አልተገናኘም ነበር ለምሳሌ አዲስ አበባ ደንበኛ አዋሳ ሄዶ ለመጠቀም ግዴታ ወይ ብሎክ ማድረግ አለበት አሁን ግን ዘምኖ የአዲስ አበባ ሆነ የመቀሌ ሆነ የአዋሳ ሆነ በአንድ ቦታ እንደ አንድ ኢትዮጵያ ንግድ ባንክ ሰራ ከስተመር መስተናገድ ይችላል እንደ ደንበኛ ከዛም አልፎ ደግሞ በስልካቸው ማንኛውንም ክፍያ መጠቀም ይችላሉ አንድ ሰው ስልክ አለው በስልኩ ከተጠቀመ ባንክ ሆነ እንደማለት ነው የራሱን አካውንት ቤቱ ሆኖ ማኔጅ ማድረግ ይችላል ስለዚህ ይሄን ያህል ዘምኖ ባንካችን የተሻለ አገልግሎት እየሰጠ ይገኛል። ማመሰግነው እንግዶቼ እንግዲህ የተከበራችሁ ተመልካቾቻችን እንዲሁም ታዳሚዎቻችን ቀደም ሲል እንደተከታተላችሁት ባንካችን ለ80 አመት በነበረው ቆይታ መግለጽ እንግለጸው ቢባል ስራዎቹ ቀንም ሰዓታትም አይበቃውምና ትንሽ ቀንጨብ አድርገን ነው እንግዲህ የተነሱት ሐሳቦችን ለመዳሰስ የሞከርነው እንግዶቼን እጅግ አድርጌ አመሰግናለሁ የባል ፕሮግራማችን አሁንም ይቀጥላል መልካም የገና በዓል ይሁንላችሁ። የኢትዮጵያ ንግድ ባንክ ማህበራዊ ኃላፊነቱን ለመወጣት ከምግባረ ሰናይ ድርጅቶች ጋር በቅርበት ይሰራል። በተለይ በአቶ ቢኒያም በለጠ የግል ጥረት ተመስርቶ እዚህ ደረጃ ከደረሰው መቄዶንያ የአረጋውያንና የአይምሮ ህመማን መርጃ ማዕከል ጋር የቅርብ ግንኙነት መስርተናል። የዘንድሮን የገና በዓልና ተያያዥ ጉዳዮችን አስመልክቶ መልእክት እንዲያስተላልፍልን አቶ ቢኒያም በለጠን ወደ መድረክ እንጋብዛለን። እንኳን አደረሰ። እንኳን አብሮ አደረሰ። አመት በዓል መስላል አምሮ በዓል ዛሬ። አመት በዓል አይደል? እሺ በጣም አመሰግናለሁ። በዚህ በዓል ሰዓት ስለ ንግድ ባንክ እንዳወራደሉ ስለተሰጠኝ በጣም ነው ማመሰግነው። ምክንያቱም ንግድ ባንክ በቀላሉ መንገልጾ ነገር አይደለም። በተለይ መቄዶንያ ባለፈው በኮቪድ ወቅት በጣም ችግር በነበረበት ወቅት ለኛ ግን በፊት ከሰጡን በተጨማሪ 100 ሚሊዮን ብር ሰጥተውን ስራችን እንድንሰራ ያደረጉን በጣም እጅግ በጣም ማመሰግነው ባንክ ነው። ባንኩ በ81 አመት ታሪኩ በበጎ ተግባር እጅግ ከፍተኛ ደረጃ የደረሰበት ጊዜ አሁን ነው እኔ እስከማውቀው ድረስና በእውነት ከ7500 ሰው በላይ ሚረዳውን መቄዶንያን እንዲቀጥል ያደረገ ባንክ ነው። ከዛም ውጪ 2.5 ቢሊዮን በላይ የሚገመት ፎቅ እየሰራን ነበር። ያን ፎቅ ስራውን እንዲቀጥል እንዳይቆም አድርገውልን እንግዲህ ሁሉ ሰው ለመነሳት ከዚህ በላይ ደግሞ የተገልጋዮችን ቁጥር ወደ 20 ሺህ ለማድረስ ባጭሩ ኢትዮጵያ ንግድ ባንክ ነው በቃ ለዚህ ያበቃል። እውነት ሌላ ድርጅት የምትመሩ ሰዎች ከንግድ ባንክ ብትመሩ በጣም ደስ ይለኛል። እና የኢትዮጵያ ንግድ ባንክ እውነት የኢትዮጵያ ህዝብ በጣም ሊያቆይ ይገባል። በቃ አሁን አቶ አቤሳሉ ብዙ ጊዜ ስለማይናገሩ ነው በበጎ ተግባር የሚሰራውን አስተዋጽኦ እጅግ በጣም ከኔ የበለጠ ደግሞ የመቄዶንያ አረጋውያኖች ይገልጹታል። ይሄ ደግሞ ነገር ሁሉ ይቻልነው ለምንድን ነው የኢትዮጵያ ንግድ ባንክ ያገዘን ስለሆነ ነውና የኢትዮጵያ ህዝብ በሙሉ ወቁት በደንብ አድርጋችሁ የኢትዮጵያ ንግድ ባንክ ምን ያህል በበጎ ተግባር እንደሚሳተፍ አመሰግናለሁ። እጅግ አድርገን አመሰግናለን። ወደ ስጦታ በመስጠቱ ስነ ስርዓት ነው የምንሄደው። መጀመሪያ በጡረታ የተገለሉ የቀድሞ የባንካችን ባልደረቦች ይሆናሉ ስጦታ የሚበረከትላቸው። በመቀጠል የምናልፈው የጥንታዊት ኢትዮጵያ ጀግኖች ማህበርን ስጦታ መስጠት ነው። በድጋሚ
አልፈው የሀገራችን የኪነ ጥበብ ዘርፍ በታማኝነት ለረጅም ዘመናት ያገለገሉ አርቲስቶቻችን ነው። ሰውን ለመርዳት ሰው መሆን በቂ ነው በሚል ልዩ መርህ የምናውቀው አቶ ቢኒያም በለጠ ጋቢ ተበርክቶልታል። አሁን የሃይማኖት አባቶችን ስጦታ እናበረክትበት ሰዓት ላይ ነው ያለነው። እኛ ጋር ለነበራችሁ ሁሉ ምስጋናችን በያላችሁበት ይድረስልን። መልካም አውዳመት መልካም በዓል። ፕሮግራሞቻችን ይህንን ይመስል ነበር። በድጋሚ መልካም በዓል ይሁንላችሁ እያልን ፕሮግራም በመምራት አብረናችሁ የነበርነው እኔ ነጻነት ካሳይ ከባልደረባዬ ሚልኬሳ ታከለ እንዲሁም ከመላ የዝግጅት ክፍሉ ባለሙያዎች ጋር በጋራ ነበር። በድጋሚ እንኳን አደረሳችሁ መልካም በዓል።